በሌላ ጨዋታ ድሬዳዋ ላይ ድሬዳዋ ከተማ መቀለ ከተማን 1-0 በመርታት ከወራጅ ቀጠና መራቅ ችሏል። የድሬዳዋን ብቸኛ የማሸነፊያ ጎል 69ኛው ደቂቃ ላይ ከመረብ ያሳረፈው ሱራፌል ዳንኤል ነው። መቀለ ከተማ በመሸነፉ ለአንድ ሳምንት ከጅማ አባጅፋር ተረክቦት የነበረውን መሪነት ለመልቀቅ ተገዷል። ሊጉን ጅማ አባጅፋር በ42 ነጥብና 13 የግብ ክፍያ ሲመራ፣ መቀለ ከተማና ቅዱስ ጊዮርጊስ እኩል 42 ነጥብ እያላቸው በጎል ተበላልጠው ሁለተኛና ሶስተኛ ናቸው። ዛሬ ወደ ወላይታ ሶዶ ተጉዞ ድል የቀናው ቡና በሁለት ነጥብ ብቻ ተበልጦ በ40 ነጥብ አራተኛ ላይ ነው። የልጆቹም ተሳትፎ የደጋፊውም ትልቅ ህብረት፣ በአጠቃላይ ህብረት አለን ቲማችን በአሁን ሰዓት። ስለዚህ የሁላችንም የድሬዳዋ ደጋፊ ጠቅላላ ህዝብም ውጭ የሚጠብቀንም የእነሱም ትብብርና የደጋፊያችንም የልጆቻችን የሁላችንም ጥረት ስለ ሁላችንም ያመጣ ውጤት ነው ብዬ አስባለሁ። በሜዳ ላይ የታኙ አንዳንድ ዳኝነቶች ለሱንም ለደጋፊውም ተዋዋለን በግልጽ። ከዛ ውጪ ድሬዳዋ ከኛ ትንሽ ዛሬ በፍላጎት የተሻለ ነበር። በ50-50 ኳስ ላይ በማሸነፍ ሄዲንግ ላይ በማሸነፍ አይ ቲንክ የሆም ጌሙ ወሳኝ መሆኑን ከኛ የበለጠ ደግሞ የሚፈልጉት መሆኑን አሳይተዋል። በልጠውናል በዛ። ያ በመሆኑም አግብተው አሸንፈውናል። ኮንግራቹሌሽን።